ሰላም ሰላም ወገኔ ዘመዴ ያገሬ ሰው ኢትዮጵያን ባጠቃላይ በሙሉ ሁላችንም በእያለንበት በመናታችን እየጸለይን ከቤታችን አሳልፍ አትሰልቹ አደራደራ ላለው እንዲሁም ደግሞ በጎፈንድሚ ህዝቡ ለሀገራችን ለወገናችን ለመርዳት ሲታረጉትን ሰፖርት ያየው ነው በጣም ደስ ይላል እንራባረብ እንደዚህ በሀገር ውስጥም ያላችሁ ንብረት ገንዘብም ቤትም ያላችሁን ያዋጣችሁ ለመስጠት ምታረጉትን እያየን ነው ደስ ይላል ሁላችንም በእያለንበት እንራባረብ አደራደራ ላለው አመሰግናለሁ